በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 131 አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለቅንድቦቼም እንቅልፍ ለጉንጮቼም ዕረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ድንኳኖቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው። ስለ ዳዊት ስለ ባሪያ የመሲሕህን ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ልጆችህ ኪዳኔን ይህንንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ። አሮጌዎቿን እጅግ ባርካለሁ፣ ድሆችንም እንጀራ ጠግባለሁ። ካህናቶችንም ደህንነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን እበቀላለሁ፣ ቀብቼ ላነገሥኩትም መብራትን አዘጋጃለሁ። ጠላቶቹንም ማፍረትን አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል። መዝሙር 132 ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ በእርግጥም ያማረ ነው። ከራስ እስከ ጺም እንደሚፈስ እስከ አሮን ጺም በልብሱ መደረቢያም እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንየም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። መዝሙር 133 እነሆ እግዚአብሔርን ባርኩ፣ በእግዚአብሔር ቤት በአደባባዮች የምትቆሙ ሁላችሁ እናንተ የእግዚአብሔር ባሮች። በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። ሰማይንና ምድርን የሠራ እግዚአብሔር ከጽዮን ይባርክ። መዝሙር 134 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሮች ሆይ አመስግኑት። በአምላካችን ቤት ስፍራ በእግዚአብሔር ቤት የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ መልካም ነውና ለስሙ ዘምሩ። እግዚአብሔር ያዕቆብን ለራሱ እስራኤልንም ለገንዘቡ መርጧልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቃለሁና። በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ። ነፋሳትንም ከወንዞች ያወጣል። የግብፅን በኩር ልጆች ከሰው ጀምሮ እስከ እንስሳት ድረስ መታ። ግብፅ ሆይ በመካከልሽ በፈርዖንና በባሮቹ ሁሉ ላይ ተአምራትንና ጽድቅን ሰደደ። ብዙ አሕዛብን መታ፣ ብርቶችንም ነገሥታት ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንን ንጉሥ ዐግን፣ የከነዓንን መንግሥታት ሁሉ ገደለ። ምድራቸውንም ርስት አድርጎ ለእስራኤል ለሕዝቡ ርስት ሰጠ። አቤቱ ስምህ ለዘለዓለም ነው፣ መታሰቢያህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሮቹንም ይረዳል። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስም በአፋቸው የለም። የሚሰሯቸውም ሁሉ የሚተማመኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ቤት ሆይ እግዚአብሔርን ባርኩት። የአሮን ቤት ሆይ እግዚአብሔርን ባርኩት። የሌዊ ቤት ሆይ እግዚአብሔርን ባርኩት። እግዚአብሔርን የምትፈሩ እግዚአብሔርን ባርኩት። በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው። ሃሌሉያ። መዝሙር 135 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና።
የጌቶችን ጌታ አመስግኑ፣ ምሕረቱ ለዘለዓለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ፣ ምሕረቱ ለዘለዓለም ነውና። ሰማያትን በብልሃት የሠራ፣ ምሕረቱ ለዘለዓለም ነውና። ምድርን በውሃ ላይ ያጸና፣ ምሕረቱ ለዘለዓለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምሕረቱ ለዘለዓለም ነውና። ለፀሐይ ቀንን ያስገዛው፣ ምሕረቱ ለዘለዓለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ምሕረቱ ለዘለዓለም ነውና። ከበኩራቸው ጋር ግብፅን የመታ፣ ምሕረቱ ለዘለዓለም ነውና። እስራኤልንም ከመካከላቸው ያወጣ፣ ምሕረቱ ለዘለዓለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘለዓለም ነውና። የኤርትራን ባህር በየክፍሉ የከፈለ፣ ምሕረቱ ለዘለዓለም ነውና። እስራኤልን በመካከሉ ያሳለፈ፣ ምሕረቱ ለዘለዓለም ነውና። ፈርዖንንና ሰራዊቱን በኤርትራ ባህር የጣለ፣ ምሕረቱ ለዘለዓለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘለዓለም ነውና። ውሃን ከዓለት ድንጋይ ያፈለቀ፣ ምሕረቱ ለዘለዓለም ነውና። ታላላቅ ነገሥታትን የመታ፣ ምሕረቱ ለዘለዓለም ነውና። ብርቱዎችንም ነገሥታት የገደለ፣ ምሕረቱ ለዘለዓለም ነውና። የአሞራውያንን ንጉሥ ሴዎንን፣ ምሕረቱ ለዘለዓለም ነውና። የባሳንን ንጉሥ ዐግን፣ ምሕረቱ ለዘለዓለም ነውና። ምድራቸውን ርስት አድርጎ የሰጠ፣ ምሕረቱ ለዘለዓለም ነውና። ለባሪያው ለእስራኤል ርስት፣ ምሕረቱ ለዘለዓለም ነውና። እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘለዓለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘለዓለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘለዓለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘለዓለም ነውና። መዝሙር 136 በባቢሎን ወንዞች አጠገብ እዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን። በአህያ ዛፎች ላይ መሰንቋችንን ሰቀል። የማረኩን በዚያ የዝማሬን ነገር ፈለጉብን። የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በልዩ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ባላስብሽ ምላሴ በጉሮሬ ይጣበቅ። በፍጹም ደስታዬ ኢየሩሳሌምን ባልወድ። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። እስከ መሠረቷ ድረስ አፍርሱ ያሏትን አንቺ ጎስቋላ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። መዝሙር 137 አቤቱ በፍጹም ልቤ አመሰግንሃለሁ። የአፌን ነገር ሰምተኸኛልና በመላእክት ፊት ዘምርልሃለሁ። ወደ ቅድስና መቅደስ እሰግዳለሁ። በስምህ ሁሉ ላይ ቅዱስነትህን ከፍ ከፍ አድርገሃልና ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ። በጠራሁህ ቀን ፈጥነህ አድምጠኝ። ነፍሴን በብዙ ኃይል አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል። የአፍህን ነገር ሁሉ ሰምተዋልና በእግዚአብሔር መንገድ ይዘምራሉ። የእግዚአብሔርም ክብር ታላቅ ነውና እግዚአብሔር ከፍ ያለ ነው። ወደ ችግረኞችም ይመለከታል፣ ትዕቢተኞችንም ከሩቅ ያውቃል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆችን ትዘረጋለህ፣ ቀኝህም ታድነኛለች። እግዚአብሔር ይበቀልልኛል። አቤቱ ምሕረትህ ለዘለዓለም ነው። አቤቱ የእጅህን ሥራ ቸል አትበል። መዝሙር 138 አቤቱ መረመርኸኝ አወክኸኝም። አንተ መቀመጤንና መነሳቴን አወክ። አሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬንና ዕረፍቴን አንተ መረመርክ። ክፉም ነገር በአንደበቴ እንደሌለ መንገዶችን ሁሉ ቀድመህ አወክ። አቤቱ አንተ እነሆ የቀድሞውንና የኋላውን አወክ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግክ። ዕውቀትህ ከእኔ ይልቅ ተደነቀ፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ ከዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ በባህር ማዶም ብቀመጥ፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች።
በውኑ ጨለማ ትሸፍናለችን አሉ። ሌሊትም በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማም እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ አካሌም ከምድር በታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። እኔ ሳልፈጠር ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍ ተጻፉ። አቤቱ አሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው። ቁጥራቸውም እንደምን በዛ፣ ቁጥራቸውም ከአሸዋ ይልቅ ይበዛሉ። ተነሳሁም፣ እኔም ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንክ የደም ሰዎች ከእኔ ፈቀቅ ይበሉ። በክፋት ይናገሩብሃል፣ ጠላቶችህ በከንቱ ያምፁብሃል። አቤቱ የሚጠሩህን እኔ የጠላሁ አይደለሁምን? ስለ ጠላቶችህም አልተሰቀቅሁምን? ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። በደልም በእኔ ውስጥ ብታገኝ እይ፣ የዘላለምን መንገድ ምራኝ። መዝሙር 139 አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ካሰቡ ከአመፀኞች ሰዎች ጠብቀኝ። ቀኑ ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ምላስ አውለበለቡ። ከከንፈራቸው በታች የእፉኝት መርዝ ነው። አቤቱ ከኃጢአተኛ እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ። በመንገድ እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመኔን ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ የመድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንህ። አቤቱ ለኃጢአተኞች ምኞት አትስጠኝ፣ በላዬ ተማከሩ፣ እንዳይዋደዱ አትተወኝ። የሚከቡኝን ራስ የከንፈራቸውን ክፋት ይክደናቸው፣ የእሳት ፍም በላያቸው ይውደቅ፣ እንዳይነሱም ወደ እሳትና ወደ ማዕበል ይጣሉ። ተናጋሪ ሰው በምድር ውስጥ አይጸናም፣ አመፀኛን ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለችግረኛ ፍርድን ለድሃም በቀልን እንዲያደርግ አወቅሁ። ጻድቃንም በእውነት ስምህን ያመሰግናሉ፣ ቀኖችም በፊትህ ይኖራሉ። መዝሙር 140 አቤቱ ወደ አንተ ጮኽ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴም በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ አመፅን ከሚያደርጉ ሰዎች ጋር አትደምረኝ። ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበርም። ጻድቅ በምሕረት ይገሥጸኝ ይዝለፈኝም፣ የኃጢአተኛ ዘይት ግን ራሴን አይቀባ። ጸሎቴ ገና በክፋታቸው ላይ ነው፣ ኃይለኞቻቸው በጭንጫ አጠገብ ተጣሉ። ጣፋጭ ናትና ነገሬን ይሰማሉ። በምድር ላይ እንደ ተሰነጠቀ እንደ መሬት ስብ እንዲሁ አጥንቶቻችን በሲኦል ተበተኑ። አቤቱ ጌታዬ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ፣ ነፍሴን አታውጣት። አመፅን ከሚያደርጉ ወጥመድ ከሰወሩብኝም እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጢአተኞች በወጥመዳቸው ይውደቁ።